እንደናንተ ሸር ላረጋት ነው የምትል እንጂ ፍታችን በዱባይ የምትኖረው ፍታችን ባለፈው እንግዲህ በቃላት ልውውጥ ሷናቅ የሆነች ፍታችን አከብራለሁ ብላ ጥሩ ሰራች ብላ የድንግል ማርያምን ስል ከልጅሷ ጋር አቀነባብራ ታየች ተብሎ በተነገረበት ምክንያት ያው ባለማስተዋል ይህንን ወደ ሃይማኖት ነገር አዙረውት በጣም አናፍሰውት እህታችን ባለችበት እንድትያዝ እና እርምጃ እንዲወሰድባት ብዙ አይነት ነገር ቪዲዮ ሰርቶባታል፣ ብዙ ነገር ሰርቶባታል እና ያቺ ልጅ አሁን ተይዛለች እያሉ ይላሉ። እርግጠኛ ባልሆንም ማለት ነው እና የሆነ ልጅ ቪዲዮ ሰርቶ እንደተያዘች እየተናገረ ነው እና ያቺ ልጅ ክፉ ነገር እንዳይደርስባት እንዳትገደል እህት ያላችሁ እናት ያላችሁ ዘመድ ያላችሁ ሴት የሆናችሁ እንግዲህ ወጣትነቷን ትታ ትምህርቷን ቤተሰቦቿን ትታ ለቤተሰቦቿ ለመለወጥ ብላ ነው ይች ልጅ የወጣችሁ በእርግጠኝነት በሰው ሀገር ማለት ነው እና እባካችሁ ድምፅ እንሆናት። ምን እንዴት አድርገን ነው ድምፅ? በገንዘብ ነው? በምንድን ነው? እሷን ልናስፈታት የምንችለው? እሷን ከመገደል ልናወጣት የምንችላችው? እንደው ከሰው የተፈጠራችሁ እህታችንን ከሞት እናድና ትላለሁ። በጣም ነው ያዘንኩት። እንግዲህ እሷ የምትኖረው በዱባይ ነው ተብሏል። እንግዲህ ሁላችንም እባካችሁ ከመሰዳደብ ከክፉ ነገር ወጥተን ያንን ነገር አስተባብረን እንዴት አድርገን ነው ከእንደዚህ አይነት ነገር ከመገደል ወይንም ደግሞ ከመታሰር መቀጣት ያለባትም ያው ታስራ የተወሰነ ጊዜ ልትታሰር ትችላለች። እንግዲህ ትገደላለች ይባላል ምናለች የተለያየ ቪዲዮን እንሰማለን። ግን ቅጣቷን ለመቀነስ እንዳትገደል ለማድረግ እኛ እንስራና ሁላችንም ተባብረን ለልጅቷ ድምፅ እንሆናት። እባካችሁ ትልልቅ ፔጅ ያላችሁ ሰዎች እባካችሁ፣ እኔ በጣም ተጨንቄያለሁ በእውነት። እኔ በቃ በጣም ነው የተጨነኩኝ በእውነት። የሰው ሀገር እንኳን ቀርቶ ለእንደዚህ አይነት ነገር ማለት ነው ለጭካኔ፣ እንደዚህ አይነት ጭካኔ ሰውን እንዲገደል እንደዚህ የሰራንበት ምን አለበት ለጥሩ ነገር ብንነሳሳ። ማንም ሰው ይሳሳታል፣ የማይሳሳት ማንም ሰው የለም። ሁላችንም እንሳሳታለን በእውነት። እሷ አረብ ሀገር ስለኖረች ብቻ ይህን ያህል ዱላ፣ ይህን ያህል ስድብ፣ ይህን ያህል ጥላቻ ያደረብን ምን ነካን እላሉ። ምን ነካን? እባካችሁ እናት፣ እህት፣ ልጅ ያላችሁ ወንድም ያላችሁ ይች ልጅ ተባበራት እባካችሁ እላለሁ። እኔ በጣም ነው የጨነቀኝ። ጆአና መትሸብዒና ተብغى ፍሉስ ተብغى ኢንተርኔት ምን ፍሉስክ ሰራተኛ እንት والله هم يجمعون يودوا فلوس هم هنا خلاص شبعوا لا لا يا اختي والله شبعيهم اكل لانه والله ما يبان في عيونهم غير التراب لانه شوفي جمعت خلاص تبغى تروح وتوهقك انت طيب انت الاستقدام واللي دفعتيه كل اللي دفعتيه وين يروح؟ من بيعوضك؟ ما حد بيعوضك. راح علي الا اذا المكتب الا اذا المكتب انا بتعامل مع مكتب كويس بتعامل مع الخدامة تيجي عندك دوعيها خليها جوعانة ما تشبعينها تبغى فلوس تبغى انترنت من فلوسك تبغى الأكل من فلوسك والله ان هم يجمعون يودون فلوسهم هناك خلاص شبعوا لا لا يا اختي والله شبعيهم اكل لانه والله ما يبان في عيونهم غير التراب لانه شوفي حسبنا الله ونعم الوكيل እያችኋቸው ይሰትዩ እንግዲህ እኛ ሀበሻ ማገቡበት የለም። እኛ ሀበሾች ናችሁ ይህን የፖሰታችሁት እና ምንድ ነው ምትላት? ሰራተኛ ቤት ስትመጣ አስር ቢያት በደሞዟ ገዝታ ትብላ፣ አንቺ ስታስር ቢያት በደሞዟ ገዝታ ትበላለች። አንቺ እየገዛች እሷ መበላ ከሆነ ብሯን አጠራቅማ መጨረሻ ላይ ትታሽ ትሄድያለች ነው። ስለዚህ እኛ እየሰራን በብራችን እየገዘልን በላ ማለት ነው። እንጃ እነዚያ አሁን ሃይማኖት አላቸው ነው የሚባለው። ሀሰቡን አላሁ ነዕመል ወኪል አላህ ወይ እንዲሁ ስንቱን ችሎታል፣ እንዲሁ ስንቱን ችሎታል። አላህ ሱብሃነሁ ወተዓላ ሱብሃነላህ። ረሱል ሰለላሁ ዐለይሂ ወሰለም የሰደበችው ልጅ በዱባይ ማለት ነው ተይዛለች እያሉ ነው። እኛን ለማዘናጋት ይሁን እውነት ይሁን እንግዲህ አላሁ አለም። እንደማንኛውም ሙሉውን ሳትከታተሉ ኮሜንት አትጽፉ። የምትሳደቡ ሰዎች ደግሞ አላህ ሂዳያ ይስጣችሁ። ሙስሊሞቹ አላህ ሂዳያ ይስጣችሁ።